በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ አብ ወልድ የመንፈስ ቅዱስ ልጆች በእያላችሁበት እንደምቆያችሁ ቸርነቱ ማልቅ ምሕረቱ ብዙ የሆነ አባቶቻችን አምላክ እግዚአብሔር ከመስከና ይገባዋል። ከታችን ሁላችሁን የዩቲዩብ ሊንክ ሰብስክራይብ አድርጉት፣ ደውሉን፣ ተጫኑት። አንድ ላይ በተለያየ ጊዜ የተቀረጸ የመጽሐፍ ቅዱስ ትምህርት ቪዲዮ ሲወጣ ወደ እናንተ ይመጣል ማለት ነው። ዛሬ የማካፈላችሁ የምንነጋገረው ትዳራችን ውስጥ ልናደርግ ስለሚገባው ጥንቃቄ ነው። ብዙ ሰዎች ትዳር ከያዙ በኋላ ለትዳራቸው መክፈል የሚገባቸውን ክፍያ ወይም ዋጋ ይዘነጋሉ። አንድ ገበሬ ያረሰውን እርሻ በየቀኑ እየሄደ ይመለከታል። ያርማል፣ ይኮተኩታል፣ መስኖ ውሃ ያጠጣል። በየጊዜው መልካም ፍሬ፣ ጥሩ ፍሬ እንዲያገኝ እርሻው ላይ ብዙ ነገር ያወጣል፣ ብዙ ነገር ያደርጋል። ህጻናት ልጆችን ስናሳድግ ልጆቻችን ለቁም ነገር እንዲደርሱ ብዙ ዋጋ እንከፍላለን። ጥሩ ትምህርት ቤት እንዲማሩ፣ ጥሩ ምግብ እንዲመገቡ፣ ጥሩ ልብስ እንዲለብሱ ዋጋ እንከፍላለን፣ ማዲያት እስክናወጣ ድረስ። በአጠቃላይ በህይወታችን ለሰራ ነው ለምንሰራው ለግል አሴታችን ንብረታችን ብዙ ዋጋ እንከፍላለን። የሰራ ነው ቤት ጌጠኛ እንዲሆን የተለያዩ ጌጠኛ ነገሮች እናኖርበታለን፣ ገንዘብ እየከፈለን። ቀለም ለማስቀባት ያማረ ድንጋይ እንዲኖረው፣ ጥሩ የቤት እቃ እንዲኖረው፣ ያማረ ቤት እዛ ቤት ባለቤት ለመሆን በዛ ቤት ላይ ብዙ ዋጋ እንከፍላለን። አለን የምንለውን የምንጠናቀለትን ነገር ለማቆየት ወይም ለማሳደግ ለማብዛት ዋጋ የምንከፍለውን ያክል ለትዳራችን ዋጋ ስንከፍል ግን አይታይም። በትዳር ውስጥ ዋጋ የሚከፍሉ ተጠንቅቀው ተጨንቀው ሰጥተው አካፍለው የሚኖሩ ሰዎች እንዳሉ ሁሉ በዛው ልክ ደግሞ ግድ የለሽ ሆነው እየጠበቁ ብቻ የሚኖሩ ብዙ ተጋቢዎች አሉ። እና ትዳር ውስጥ ትልቁ ጠንቅ ተብሎ የሚጠራው መጠበቅ ነው። ባልና ሚስቶች እርስ በርሳቸው አንዳቸው ከአንዳቸው በመጠበቅ መኖር፣ ሁልጊዜ እንክብካቤን፣ እርዳታን፣ ድጋፍን ከባል ብቻ መጠበቅ ወይም ከሚስት ብቻ መጠበቅ፣ መስጠትን አለመልመድ፣ ማድረግን አለመልመድ፣ ቶሎ ቶሎ ማኩረፍ፣ ቶሎ ቶሎ መቆጣት፣ ቶሎ ቶሎ ሆድ መባስ፣ እንደዚህ አይነት ባህሪ የሚታየው ብዙ ጊዜ ትዳራችንን ተጠንቀን ልንይዘው እንደሚገባ ኃላፊነት እንዳለብን ስለማይሰማን ነው። በትዳር ውስጥ የተጋቢዎች ትልቁ ኃላፊነት ባልና ሚስት አንዳቸው ለአንዳቸው ኃላፊነት ተሰምቷቸው እንዲቆሙ የኔ ብለው እንዲተሳሰቡ ነው። የእግዚአብሔርም ቃል ይህንን ነው የሚነግረን። አዳም ብቻውን ይሆን ዘንድ መልካም አይደለም፣ የምትረዳው ረዳት እንፍጠርለት። እግዚአብሔር ይህን ሲል እርዳታ ከሚስቱ ልብ እንዲወጣ፣ እርዳታ ከባሏም ልብ እንዲወጣ ነው። እርዳታ ማለት ሁልጊዜም ቢሆን በጎነት ነው፣ ማድረግ ነው። በጎነት የሚፈስ ነው፣ ምንጭ ነው። ምንድን ነው አድርጌ ማስደሰታት ብሎ ማሰብ ነው። የትኛው ደስ ያሰኛታል፣ የትኛውን ባጎደል ይከፋታል ብሎ ለይቶ በሚጎላት ነገር ላይ እየጨመሩ መኖር ነው፣ ወይ በሚጎለው ነገር ላይ። ከጎደለህ ነግሬሃለሁ፣ እኔ እናንተ እንለያያለን። የመጨረሻ ማስጠንቀቂያ ነው። እፈታሃለሁ ወይም ከጎደለሽ እፈታሻለሁ፣ ከአንቺ ጋር መኖር አልፈልግም እያሉ ነው የአሁኑ ዘመን ተጋቢዎች የሚኖሩት። እና ፍችን እንደ አንድ አማራጭ አስቀምጠው ወይም ማስፈራሪያ አድርገው ሰፊ ዓለም ነው ዛሬ። ሴቶቹም ተምረዋል፣ ወንዶቹም ተምረዋል። የመስራት አቅም ካላቸው ጥሩ ኑሮ የሚኖሩ ከሆነ ኑሯቸው ከትዳራቸው በላይ ይሄ የሚሰሩትን ስራ ወይም ደግሞ ገንዘብ የሚያገኙበትን ያንን የገንዘብ ማግኛ ስራቸውን ከትዳራቸው በላይ መጠጊያ አድርገው የሚያስቡ ከትዳር ሸሽተው ወደዛ እንደሚሄዱ የሚያምኑ ትቼ እሄዳለሁ እፈታሃለሁ አንድ ነገር ባገኝብህ ከዚህ በኋላ አንድ ነገር ባገኝብህ ብለው በማስጠንቀቂያ የሚኖሩ ብዙ ተጋቢዎች አሉ። በማስጠንቀቂያ መኖር በራሱ ለስህተት ነው የሚዳርገው። አስጠንቅቃህ አስፈራርታህ ከሆነ ያለኸው
ነገ ተነጎዳ አጠፋለሁ ብለ ስታስብ ምታስበው ይከተልሃል ጠፋት ደሞ ሁልጊዜም ቢሆን ያሰቡትና በሚፈሩት ዙሪያ ስለሚሽከረከር ያጠፋት መልሶ ያገኝህና ችግር ይመጣል ማለት ነውና ይሄ እየተፈላለጉ አንዳቸው አንዳቸውን እየጠበቁ መኖር ልክ እንደ ጦር ሜዳ አድብቶ ምሽግ ይዞ ቀና ካል ከመታhallው አይነት ኑሮ መኖር እንደዚህ አይነት ልክ ያለውን ትዳር ለመምድ በዘመናችን ወደም ያለውና ለትዳራችን ምን ያህል ዋጋ እንደምንከፍል እናስብ ይገባል። ምንድነው መከፍለው? አሁን ትዳር ሲባል አይምሯችን ሮጦ የሚሄደው ወደ ልጆች ነው። እንዳትሳሳቱ ትዳር ማለት ባል ማለት ነው ሚስት ማለት ናት። አሁን የወለዳችኋቸውን በጋራ ከሆዳችሁ ከስጋችሁ ቱ ልጆች አስቀምጡና እስቲ አንዳችሁ ስለራሳችሁ ምንድነው ምታስቡት? ምን ያህል ዋጋ ትከፍያለሽ ለባልሽ? ምን ያህል ዋጋ እስከምንስ ትከፍያለሽ ለባልሽ? ባልሽን እስከመቼ ድረስ ነው የምታገለግዩ? እስከመቼ ነው የምትታገሹ? ለምን ያህል አመት ነው የምትሸከሚው? ሚስትህን እስከመቼ ነው የምትታገሳት? ለምን ያህል ጊዜ ነው የምትሸከማት? እስከ የትኛው ዘመን ድረስ ነው የምትወዳት? ይህን ታውቀዋለህ? ለዚህ ጥያቄ መልስ አለ ወንድሜ። ሚስትህን ለመውደድ ምን ያህል ልብ ሰፍቷል? እስከ መቼ? በአንጻሩ ደግሞ የወለድካቸው ልጆችን አስባቸው። ልጆችን እስከ መቼ ነው የምትወዳቸው? እስከ መቼ ነው የምትሸከማቸው? ልጆችህን እስከ መቼ እንደምትወዳቸው ብጠይቅህ ልብህ የሚነግርህ እስኪ ሞት ድረስ ወዳቸዋለሁ ነው የምትለኝ። ልጆቼ ናቸው የተዋቸዋለሁ የጥላቸዋለሁ ብለህ ልጆችን እንደ ስጋ ነው የምታያቸው። ስጋ ስለሆኑ የወለድሻቸው ልጆችሽን ስጋሽ ስለሆኑ በማጸንሽ ውስጥ ተኝተው ስለተወለዱ ልጆችሽ ስለሆኑ እስከ መቼም እንደማትታያቸው ይልቁንም ልትሞችላቸው ልትዘጋጅሽ ትነግሪኝ ይሆናል። ለባልሽስ? የእግዚአብሔር ቃል እኮ ባልሽ ስጋሽ እንደሆነ ይነግርሻል። ሁለቱም አንድ ስጋ ይሆናሉ። ሰው እናት አባቱን ይተዋል ተብሎ የተጻፈው እኮ አንድ ስጋ ማለት ልክ እናትና ልጅ እንደሚዛመዱት በስጋ ይዛመዳሉ ማለት ነው። አንድ ስጋ ይሆንሽለት የስጋሽ የአካልሽ ክፍል የሆነውን ባልሽን እስከ መቼ ነው የምትወጁ? እስከ መቼ ነው የምትሸከሚ? ይህንን ጥያቄ ባልና ሚስቶች በመለስ መቻል አለባችሁ። ምክንያቱም አንዳችን አንዳችንን እያስፈራራን አንዳቸው አንዳቸውን እያስፈራሩ ከዚህ እንዳታልፍ እስከዚህ ድረስ ነው የምታገስህ ከዚህ በኋላ ልታገስህ አልሸከምም እያሉ መኖር ኮንትራት እንጂ ጋብቻ አይደለም። ተጋፍታችኋል ወይ እግዚአብሔር ልጆች? አው ትሉኝ ይሆናል። በቤተ ክርስቲያን በቃል ኪዳን በአደባባይ በመናምን በምስክር ፊት ተጋፍተናል ትሉኝ ይሆናል። ግን ተጋፍታችኋል ወይ? መንፈሳችሁ ተጋብቷል ወይ? የውስጥ ሰውነታችሁ የልባችሁ ቁልፍ ተቆላልፏል ወይ? አንቺ በልብሽ ከሱ ሌላ ዓለም እንደሌለ ታስቢያለሽ ወይ? አንተስ እንደዚህ ታስባለህ ወይ? ያንን ሌላ ዓለም የለም ብለሽ የምታስቢውን ባልሽን የትም ትተሽው እንደማትሄጂ ታስቢያለሽ ወይ? ባልሽን የቆረቆረሽም የከበደሽም ተሸክመሽው ለመኖር ተዘጋጅተሻል ወይ? የድሮ ሰዎች የድሮ እናቶች ገንዘብ ስለማያገኙ ለልጆቻቸው ማሳደጊያ ገንዘብ አባል ስለሚያመጣ ለልጆቼ ብለው ታግሰው ይኖራሉ። ይሄ በራሱ ልክ አይደለም። ባልን የምትታገሰው ሚስት ለልጆቿ አስተዳደር አይደለም መታገስ ስላለባት። እግዚአብሔር አደራ እንኪ ቻዩ ተሸከሚው አሳድጊው ወደጁ ፍቅሩን ተካፈይ ብርታቱን ተካፈይ ድክመቱን ተሸከሚ ብሎ ነው የሰጠሽ ላንቺ። እግዚአብሔር በችሎቱ ፊት ሲያቆምሽ መጀመሪያ የሚጠይቅሽ ባልሽን ነው። በዮሐንስ ወንጌል ምዕራፍ 5 ላይ እንደምናነበው ያቺ ሴት ዋሽት ቀዳ የነበረችዋን ሴት ባልሽን ጠርተሽ ነይ ያላት ጌታ በባልሽ ፊት ታምነሻል ወይ? ታማኝነት አለሽ ወይ? ባልሽ ፊት ትታመኛለሽ ወይ? በእግዚአብሔር ፊት ታማኝ ተብለሽ ለመጠራት በባልሽ ፊት ታማኝ ነሽ ወይ? ባልሽን ለመሸከም ትጋይተሻል ወይ? እኔ እንድሸከምሽ፣ እኔ እንድመግብሽ፣ እኔ እንዳሳድርሽ፣ እኔ እንድንከባከብሽ አንቺ ለባልሽ ምን ያህል ነሽ ነው የሚለው እግዚአብሔር። ልክም እንደዚሁ ለሚስትህም እንደዚያው ነው። እግዚአብሔር አንተን በሚስትህ ነው የሚለካ። በአንደኛ ጴጥሮስ ምዕራፍ 3 ላይ ይህንን ነው የምናየው። ጸሎት እንዳይከለከል ሚስትህን በድካማ ተረዳት ይላል ጴጥሮስ። ጸሎት እንዳይከለከል ያ ማለት ምንድነው? አንተ
ሚስትህን ምን ድረስ ነው የምትወዳት? እስከ መቼ ነው የምትሸከማት? እስከ መቼ ነው የምትታመንላት? ለምንድን ነው ጉልበት ይዛለው? ለምንድን ነው የደከመህ? የት ጥላት ትሄዳለህ? እግዚአብሔር አደራ ብሎ የሰጠህን ከጎንህ ከአጥንት አውጥቶ የሰራልን ሚስትን የት ነው የምትጥላት? ለማን ነው የምትሰጣት? ለማንስ ሰጣሃት? ስለዚህ ዋጋ ልንከፍልለት ልንደክምለት ብዙ ጉልበት ብዙ ገንዘብ ብዙ ልብ ብዙ መንፈስ ብዙ አይምሮ ትግስትና ብርታት ልንከፍልለት የሚገባውን ግንኙነታችሁን በቀላሉ እንዳታጡት እግዚአብሔር ልጆች በቀላሉ ከእጃችሁ እንዳይወጣ እርስ በርሳችሁ አንዳችሁ ለአንዳችሁ ስለምትከፍሉት ነገር አስቡ እስከ መቼ ነው የሚለውንም መልሱ አመተ ምህረት ያለው ከሆነ እንደ በፋብሪካ እንደሚመረተው ምርት የናንተ ትዳር ኤክስፓየር ዴት ካለው አመተ ምህረት ካለው ማብቂያ ጊዜ ካለው አልተጋባችሁ ለ10 አመት ታግሻት ፈታታለሁ ካልክ ለ5 አመት አይቼ ፈታዋለሁ ካልሽ አልተጋባችሁ ላጤናችሁ ማለት ነው በልባችሁ ላጤናችሁ በልባችሁ ጓዳ ውስጥ ነው ያላችሁት እግዚአብሔር በሰራው ኪዳን አልተስማማችሁም ማለት ነው እንዴ ፍቅር እስከ መቃብር ታነባላችሁ ለምንድን ነው እናንተ ፍቅር እስከ መቃብር ማይደርሰው ለምን ፍቅር እኮ ዋጋ ይከፈልበታል ፍቅር እኮ እንደዚህ ነው ብሎ እግዚአብሔር ቃል ያሳየን እኮ መስቀል ላይ በመሰቀል የቤተክርስቲያን ባል አባት ክርስቶስ መስቀል ላይ በመሰቀል እንዴት እንደሚፈቀር እኮ አሳይቶናል የመስቀል መንገድ ነው ከባድ ነው ጠባብ ነው ወድቀን ምን እንነሳበት ነው በቀራንዮ ኮረብታ ላይ እናይተናል መስቀል ተሸክሞ ሲወድቅ ሲነሳ 14 ምዕራፍ ሲመላለስ አይተናል ጌታ 14 ምዕራፍ አለ የምትወድቅበት በህይወት በተዳር በልጅት ድካም ደክሞ ጉልበት ዝሎ ጎንበስ የምትልበት ጊዜ ሊኖር ይችላል አንቺም እንደዚህ የባልሽ ድካም ጎንበስ የሚያሰኝሽ የሚያደክምሽ የሚያዘንሽ ጊዜ ሊኖር ይችላል የፍቅር መንገድ ግን ይሄ ነው ቀና ተብሎበት ትንሳኤ የሚቆመው ይህን ሁሉ መንገድ ከታለፈ በኋላ መንገዱ ይቅርብኝ ትንሳኤው ይኑረኝ ማለት ግን አይቻልም ያለ ጾም ትንሳኤ የለም ይባላል ሰው በመከራ ውስጥ አምኖ ካልወጣ የክብርን አክሊል ላይቀዳጅ በልጆቹና በትዳር ዓለሙ አይባረክ ስለዚህ ለምትኖሩት ኑሮ ለተሰጣችሁ ትዳር ዋጋ ለመክፈል ተዘጋጁ የፍቅርን መንገድ ጌታችሁ አሳይቷችኋል መውደቅ መነሳት ነው መሰቀል ነው መራቆት ነው ብዙ ትዳር ውስጥ መውደቅ አለ መነሳት አለ መራቆት አለ እንደ ጌታችን አው ደሃ መሆን አለ መጠማት አለ ተድላ ብቻ አይደለም መታገስ አለ በጽፍ እየተመቱ መታገስ ይቅር ማለት አለ የሚሰሩትን አቁም ነቀበላቸው ማለት አለ ይሄንን ሁሉ አልፈን ነው በክብርና በትንሳኤ ላንሞት የምንነሳ እግዚአብሔር ልጆች እና ትዳራችሁ ላይሞት እንዲነሳ ከፈለጋችሁ ስለምትከፍሉት ዋጋ ራሳችሁን አዘጋጁ ስትዘጋጁ ተስፋ እንዳትቆርጡ ማንም ሰው ያለፈበት መንገድ ነው የምታልፉት ጌታችሁ መልቆ የሰጣችሁ መንገድ ነው የምታልፉት ፍጻሜው ደግሞ እጅግ በጣም የተባረከ ነው በጠባቡ ደጅ ግቡ ወደ ህይወት የሚወስደው ደጅ ይሄ ፍጻሜው አማረ ነው ይላል ጠባቡ ደጅ በትግስትና በመክፈል የሚኖረው ኑሮ ነው መቀበልማ ቀላል ነው ሰፊ ነው ምን ችግር አለበት ሰው እየተቀበለ ሲኖር እየሰጠ ሲኖር እየወደደ ሲኖር እየታገሰ ሲኖር እየቻለ ሲኖር እየተሸከመ ሲኖር ነው ዋጋ የሚያስከፍለውና እግዚአብሔር ልጆች ትዳራችሁ ውስጥ ስለምትቀበሉት አይደለም ማሰብ ያለባችሁ አላደረገልኝም ይሄን አጎደለብኝ ይሄን አልሰጠኝም ይሄን አታደርግልኝም ብላችሁ ስለምትቀበሉት ነገር አታስቡ ስለምትሰጡት ነገር ግን አስቡ ስለምትከፍሉት ዋጋ አስቡ ልባችሁን በዚህ ደረጃ አዘጋጅታችሁ ኑሩ እግዚአብሔር ልጆች ሰው እኮ ከማንም ጋር ይኖራል ፈታችሁም አልተፈታችሁም ከሰው ጋር የምትኖሩት ከሰው ጋር ምሳሌ ከሰው ጋር ነው ጎረቤታችሁ ሰው ነው የሥራ ባልደረባችሁ ሰው ነው ቤተክርስቲያን ብትሄዱ የምትተላለፉት ከሰው ጋር ነው ኑሯችን ስለዚህ መቻልን መንበድ ያስፈልጋል እንጂ ከሰው ሸሽቶ የትም አይሄድም ስለዚህ ትዳራችሁ ሸሽታችሁ መክፈል ዋጋ መክፈል አልፈልግም ብላችሁ ለራሳችሁ ብቻ ዓለም ሰርታችሁ ምሳሌ ሰዎች ውጤቱ ጉዳቱ ብዙ ስለሆነ ስለምትከፍሉት ዋጋ ስላለባችሁ ኃላፊነት እያሰባችሁ እንድትኖሩ ነው እግዚአብሔር ቃል የሚመክረን የሰማነውን በልባችን ይጻፍ የጌታችን የስቶስ ጸጋ ኑሯችሁን ይጠብቅ የሚቤታችን ፍቅር ይደርባችሁ ተባረኩ ቀሲስ አሸናፊ ገብረ ማርያም ነኝ